لما اسكمتنا يعني الناس هاي يعلم بلو لما علت يادرق عشوتنا هي هاتكهيد سلزي سيتتنا وشتنا نقركو عشو كلاما لسلاسي أرومينيا بدن باقلات فوي من ناقرو بأي مجمرا قوانقو عشو راس عشونا يكون الميت ألوبت مكنيات من دنيا سلزي هي زم بلو بتلاقي بوتاي راسون شدر وسدو يبهر شدر يهيمانو شدر يميدر بسووش كارا بتقام بتقام بتقلق قلبين ممارا مباشا اي تي في نزي كومنتاتروشن نامتطو ميانا قردو كومنتاتروشن ماستمارا لها بتلاقي دمو هي سلا كبقى تلبيجر مقدم يه بورد أغالوش تمرتو ما نمراتو دكتور عبي عندنا independent يهونا يراسو لك بورد دي نورو ياسفل لقال انه دي بدكتور عبي يمي مراتو يبورد أغالوش بمنم عينات independent اللي هونو عايشلو بمنم عينات مكنياتون بمنقستنو appointed يمي هونوت يمنقستن في اللاغوت انه interest يمي استبقونو يمي هونو سلازينو دومينانتلي ايتوبيا تلفزيون نزي بايتوبيا بريس من ميالوس بمولو وان سايدد يميهونوت زمبلو هي كماشين يميوطا ورقهت عينت يميتفا نغر كلهم عند عينت نغر يميواروت عند عينت يهونه من مكنياتو امريكان هاجر بمنغست يميتادادر بريس يلم ذاتس واي نصانتو ديموكراسي ليمطا يميتشلو بزا درجه نو ዶክተር አብይ ስልጣን ላይ ሲመጡ መጀመሪያ ላይ የኢትዮጵያ ቴሌኛ ኢትዮጵያ ቴሌቪዥንም አስፈልገ ሬዲዮም ኢትዮጵያ ፕሬስም አስፈልገንም እንደው ወደ ግል መለወጥ አለባቸው ሲሉ ነበር አሁን እንደውም ጭራሽ ትልቅ ሜዳና ምን ተሰርቶ የኢትዮጵያ ቴሌቪዥን በትልቅ ደረጃ በመከላከያን በሚያክል ምን እንዲስተካከል በቃ ሌላ አምባ ሌላ የፕሮፓጋንዳ ማሽን እንዲሆን እየሰሩበት ነው ኖ ለህዝብ በአክሲዮን መሸጥ አለበት ኢቢሲ ኤኦኤምኤን ለአክሲዮን ያማራ ሚዲያ ለአክሲዮን ለህዝብ መሸጥ አለበት ያዋጣኛል የሚል አክሲዮን ገዝቶ በኮሜርሻል ይተዳደር እንደሌላው ዓለም እነዚህ የፕሬስ ምኖች ኢንዲፔንደንት መሆን የሚችሉት የፈለጋቸውን ሊጽፉ ሊተቹ በህጉና ስርዓቱ መሰረት እንዲከተሉ ለማድረግ የሚያስችላቸው ኢንዲፔንደንት እና ከመንግስት የተነጠሉ ሲሆን ብቻ ነው ያ ካልሆነ ደግሞ በፕሮፓጋንዳ ዋናው ከመከላከያ ቀጥሎ ፕሮፓጋንዳ ነው ሁለቱን ነገር መንግስት ያለው ፓርቲ ከያዘ የዲሞክራሲ የሚባል ነገር ኢትዮጵያ ውስጥ አይመጣም ስለዚህ ኤቢሲም ሆነ የኢትዮጵያ ዜና አገልግሎት ምናምን የሚባለው ሁሉ መቅረት አለበት መንግስት ቢፈልግ ለነዚህ ድርጅቶች እየከፈለ የሚፈልገው ነገር ማድረግ ኮሜርሻል ቢሆን ምን ቢሆን ማለት ይየራሳቸው ደግሞ በፈለጋቸው ጊዜ በፕሬስ ሪሊዝም መስጠት በየመጋዚኑ መጣም በየዲፓርትመንቱ ሴዲፓርትመንት እዚ ብሪፊንግ አለው ዋይት ሃውስ ብሪፊንግ አለው ሁሉ ብሪፊንግ አለው በዛ ጊዜ ይሄዱ ገንዘብ እናገኝበታለን ካሉ ሚዲያዎቹ ልክ አሁን እንደሚደረገው ምን ይባል አሁን ማጨራ የፕሬስ ምንም ጭራሽ ኢትዮጵያ ውስጥ ዶክተር አብይ ኢንተርቪው የሚሆንበትም ሰዓት የለም እና ሰዓትም ይኖራቸው ማላቅም ያ እዚ ሀገር ፕሬዝዳንቱ ግዴታ አለበት ምን ፕሬስ ሪሊዝ ማስተፍና ምን ማድረግ ያ ሁሉ መኖር አለበት ተጠያቂ መሆን አለባቸው በህዝብ ፕሬሶቹ ስልጣን ማንንም ሄደው ኢንተርቪው ማድረግ ኢንቨስቲጌት አድርገው ዶክተር አብይ የተናገሩትን በሙሉ ማድረግ መቻል አለበት ኢትዮጵያ ውስጥ ዲሞክራሲ ለማምጣት ዲሞክራሲ እንዲህ በሰማይ ላይ ዝም ብሎ አይመጣም ዲሞክራሲ የሚመጣው የፕሬስ ነጻነት ሲኖር ነው የመናገር ነጻነት ሲኖር ነው ያንን ይሄ በገቨርንመንት ደረጃ ያሉትን ኃይሎች እያጠናከርን ከመጣን የፕሬስ ነጻነት አይኖርም ዲሞክራሲ አይኖርም ሁሉም ፈርቶ ነው የሚቀመጠው ስለዚህ መንግስት ሊጠየቅ የሚችለው በእነዚህ ተቋሞች ናቸው እነዚህ ተቋሞች በሙሉ በመንግስት ቁጥጥር ስር መንግስት የፈለገው ነገር ሲሰጣቸው የሚተነፍሱ መንግስት ዝም ሲሉ ዝም የሚሉ ነገሮች ሆኑ በቃ ልክ ምንም ከወያኔ የሚለያቸው ነገር የለም አሁን
ሚለያቸው ነገር የለም። ይሄ ደግሞ መቅረት አለበት መቅረት አለበት። እንደጀመሩት መጀመሪያ እንደተናገሩት አስፈጽሙት። ወደኋላ የቆየ ሲሄድ የሚጠፋ ነገር ትክክል አይደለም። ምንም አይነት ኢትዮጵያ ውስጥ የዲ ኔክስት 4 ይርስ እነዚህ የመንግስት ሚዲያዎች ወደ ህዝብ ስካልዞሩ ድረስ ዲሞክራሲ ኢትዮጵያ ውስጥ አይመጣም። በምን አይነት እኩልነት ነው ብልጽግና ሌላውን ፓርቲ በእኩልነት ታይቶ ሚዲያዎች ሁሉን ኢንተርቪው ያደረጉ ተቃዋሚዎችን ስሜታቸውን መንግስትን እየኮነኑ የሚናገሩበት ነገር የሚመጣው? አይመጣም አይመጣም። ምክንያቱም ጠያቂዎቹም ምኑም በመንግስት የታዘዘ መንግስት ያባረራቸዋል። ዘን ስራ አጥ ሆኖ ኢትዮጵያ ውስጥ ደግሞ በሞኖፖሊ ሁሉ ነገር የተያዘው በመንግስት ነው። ኢንዲፔንደንት የሆኑ ኢንዲፔንደንት የሆኑ ሚዲያዎች የሉም። ያሉትንም ግማሾቹ እንዲብላቸዋል እየተባለ እየታሰሩ በዩቲዩብ እና በምን የሚሰሩት እኮ ሁሉ አንዳንዶቹ ዝም ብሎ ካለ ምን እስር ቤት ናቸው እኮ ያሉት። የሰባ የሰማንያ ዓመት ሽማግሌ እንዲህ ተናግራቸዋል ተብሎ እስር ቤት ነው ያሉት። ኢንዲፐንደንት የሆነ ነገር የመናገር መብት ካልተፈቀደ ዲሞክራሲ ይመጣል የሚባል ነገር ዘበት ነው፣ ዘበት ነው። ይህንን በዚህ ሰዓት ያልኩበት ዋና ምክንያት በዶክተር አሪቢላ አርያዤ ነው። ምክንያቱም ኤቢሲ ያደረገው ከቨረጅ በጣም አሪፍ ነው። የሀምሳ ዓመት ታላቅ አዛውንት ይገባቸዋል ዶክተር አሪቢላ እንዲህ አይነት። ምክንያቱም እኔ በጣም ምን ያለኝ ነገር እኛ እኮ የዶክተር አሪቢላ የሚዘፍኑት ዘፈን ከህፃንነት ጀምረን አብረን ስንዘፍን ስንጫወትበት የኖርነውን ዘፈን በእኔ እድሜ ማለት ነው። ዶክተር አሪቢላ ከእኔ ምንም አይበልጡም በብዛት ሆነስትሊ ነው የምናገረው። ግን እኔ በእሳቸው ሙዚቃ አድጌ ያለሁኝ አዲስ አበባ ነው ተወልጄ ያደግኩት። ነገር ግን ከእሳቸው ከሀረር መጥቶ ያንን ዘፈን በኢትዮጵያ ሬዲዮ እየሰማው ምን እያልኩ ነው የኖርኩት ያደግኩበት። ይሄንን ያደግኩበት ዘፈን በሬዲዮ አይነገርም። ኦሮሞ እንዲህ አይደለም እንዲህ አይደለም እየተባለ ሲወራ በጣም የሚያሳዝን እኮ ነው የውሸት ወሬ። እና መልሼ መላልሼ ነው የምናገረው። ይቅርታ ይደረግልኝ ትንሽ ምን ከሆንኩኝ። ሰው የተለያየ አመለካከት ሊኖረው ይችላል። የተለያየ መንግስት በመንግስት ደረጃም ሊበድለው ይችላል። ግን ሰውየውን ሲበድለው ዘሩን አይደለም የሚበድለው፣ ያንን ሰው ነው። ከተበደለም እኔ የተበደለ ሰው አልተበደልክም ልል አልችልም፣ በቦታው ስላልተገኘው ተበድሎም ከሆነ ማለት ነው። ነገር ግን ይሄ የዚህ ብሔር እንዳይነገር ስለተደረገ ነው የሚባል ነገር ግን ዝም ብሎ ብላፊንግ ነው። ጀስት ብላፊንግ ውሸት ነው፣ ውሸት ነው። የሚከለክልም ሰው የለም። ከልካውስ ማን ነው? ስለዚህ ስለተከታተላችሁኝ አመሰግናለሁ። እንግዲህ ይሄ በዚህ በሙዚቃ እስቲ በዚህ ሙዚቃ ከሰራልኝ በዚህ ሙዚቃ እንለያያለን ማለት ነው። ባሪ ቢራ ነፍሲ ማር ባለቤቱ በጠላይ በጣም ነው ያሳዘነችኝ። አይሶህርን በምንና የውጭ ሀገር ዜጋ ሆና ከሱ ጋራ ከሞርዛን 25 ይርስ አብራ አሳልፋ አሁን በመለያየታቸው በጣም አዝኛለሁኝ። እግዚአብሔር ምኑን ይስጣት። ገለቶማ እንደሷ